ሁለተኛ ዜና ምዕራፍ 20:20 አውጣልን እስቲ ስፍራውን በጌታ ስም አነባለሁ በጌታ ስም እንሰማለን ማልደውም ተነሱ ወደ ቴቅሄም ምድረበዳ ወጡ ሲወጡም ኢዮሳፍት ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ በነቢያቱም እመኑ ነገሩም ይሰላላችኋል አለ ከህዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምህረቱ ለዘላለም ነውና እግዚአብሔርን አመስግኑት የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራንን አቆመ ዝማሬውንና ምስጋናውንም በጀመሩ ጊዜ ይሁዳ ሊወጉ በመጡት በአሞንና በሞአም ልጆች በሰኤርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አወጣባቸው እነርሱም ተመቱ የአሞንና የሞአብ ልጆች በሰኤር ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበር በሰኤርም የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ የይሁዳም ሰዎች ባልንጀራውን ለማጥፋት ተረዳዳ ተባረከልን ትንቢተ ዘካርያስ ምዕራፍ 8 ከቁጥር 15 እንዲሁ ዳግመኛ ለኢየሩሳሌምና ለይሁዳ ቤት በዚህ ወራት በጎነትን አደርግ ዘንድ አስቤያለሁ አትፍሩ እንዲሁ ዳግመኛ ለይሁዳና ለኢየሩሳሌም ቤት በዚህ ወራት በጎነትን አድርግ ዘንድ አስቤያለሁ አሜን ከዛ አትፍሩ አትፍሩ እሺ የምትሰሩት ነገር ይሄ ነው እሺ እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ በበር አደባባያችሁም የእውነትንና የሰላምን ፍርድ ፍረዱ ሁላችሁም በባልንጀራችሁ ላይ ክፉን ነገር በልባችሁ አታስቡ ተባረከልኝ አሜን በእግዚአብሔርም እመኑ በእግዚአብሔርም እመኑ በነቢያቱም እመኑ ይሰላላችኋል ነገው ይሆንላችኋል አዎ ሶስ ተላላክ ሰራዊት ነው የመጡት መጡበት አው ወረኞች መጡና ለኢዮሳፍጥ ምን አሉ ሶስ ሰራዊት ነው አንተ አቅም የለን ጉልበት የለን ሰው የለን ማሰሪያ የለን እነሱ ነው አንድ ግለሰብ ሳይሆን ሁለት ግለሰብ ሳይሆን አንድ ህዝብ ሳይሆን ሶስ ሰራዊት መተውባሃል መተውባሃል ምን እንደምትሆን እኛ አናቅም አናቅም የምታደርገው አድርግ ብሎ ነገሩት አድርግ ብሎ ነገሩት ኢዮሳፍጥ ወሬውን ሰማ ወሬውን ሰምቶ ፈራ ፈራ ፈርቶ ጾሙን አወጀ አወጀ በጾሙ ቦታ እየጸለዩ ያሉ ትምት ተናግሮ የማቆ አንድ ሰው ተነስቶ ከአሳፍ ዘመድ ነገድ የሆነ አንድ ሰው ተነስቶ እንደዚህ አለ እግዚአብሔር ይናገረኛል አለ ምንድነው የሚናገር ስትሉ በዚህ ውጊያ የምትዋጉት እናንተ አይደላችሁ ውጊያው የእግዚአብሔር ነው አለ ሙከየማ የእግዚአብሔር ነው ሙከየማ የእግዚአብሔር ነው እነዚያ ሰዎች በሐሳብ አንድ ሆኖ ዝማሪውና ምዝጋናውን በጀመሩ ጊዜ እግዚአብሔር ድብቅ ጦርን አስነሳ በሰዎች መካከል ድብቅ ጦርን በሰራዊቱ መካከል ድብቅ ጦርን በጠላት መካከል ድብቅ ጦርን እነሱ እየዘመሩ እየዘመሩ እዛው ድብቅ ጦር ድብቅ ጦር ተዘጋጀ ለጌታ ይጨበጨባ አሜን ምዝጋናውና ዝማሪውን በጀመሩ ጊዜ በሶስት ሰራዊት በአሞን በሞአብ በሴር ሰዎች መካከል እግዚአብሔር ድብቅ ጦር አስነሳ አሜን ትላንትና ለማጥፋት የመጡ አንዱ ማጥፋት ጀመሩ አሜን አሜን አሁን ዛሬ ጌታ እንዲላችኋል አትፍሩ አሜን ልባችሁ አይከፋፈል አሜን አንተ ወርዛ አትሆነ አሜን እናንተ ልባችሁን አንድ አድርጉ አሜን ከዛሬ ጀምሮ ስላንተ እኔ ይዋጋለሁ አሜን ስላንቺ እኔ ይዋጋለሁ አሜን ስለቤታችሁ ይዋጋለሁ አሜን ባሁን ቦታ ስነይ እንዱን ዳግመኛ ለኢየሩሳሌምና ለይሁዳ ቤት በዚህ ወር በጎነትን አድርግ ዘንድ አስቤያለሁ እናንተ ግን አትፍሩ እናንተ ምን አትበሉ አትፍሩ አንተ በራስህ መናጽር ካየ ጉዳይ አስቸጋሪ ነው እነት ነው ኪዝን ካየ አካውንት ካየ ያክም ቤቱ የፍርድ ቤቱን ጉዳይ ከሰማ ጉዳይ አስቸጋሪ ነው እግዚአብሔር ግን እንዲላችሁ አሜን በዚህ በአንድ ወር ውስጥ እኔ አባቴ እግዚአብሔር እጅ ባፋጽናለሁ አሜን እናንተ አትፍሩ አሜን ግን ማድረግ ያለባችሁ ይህ ነው አለ እያንዳንዳችሁ ከዛሬ ጀምሮ ከባልንጀሮቻችሁ ጋር እውነቱን ተነጋገሩ እውነቱን ተነጋገሩ በሐሳብ አንድ ይሁን አንድ ሁኑ ስለዚህ እንዲህ እናደርጋለን አሜን እጃችሁን ዘርጉና አንድ እንሁን ብለው አንድ እንሁን ይቀፍ በቀታ ይቀፍ እንደዚያ በጎን ሰው የለም በዚህ ወኩ ሰው የለም ይቀፍ ያን ሰው ይሄን ይቀፍ በቀታ እንደዚህ አርግ ፉትቦሎት እጅ ዛሬ እንዲህ የምላሳር መከተለው አሜን በትዳራችሁ አሜን በቤታችሁ አሜን በስራ ቦታ አሜን የትኛው ቦታ ላይ ያላችሁ ቅዱሳኖች አሜን እኔ በጌታ ልበላችሁ አሜን እስቲ አሜን አሜን ትላንትና አንተም በዛው አንተም በዛ እንትናም በዛ ሁላችሁ ተከፋፈለን
إنك زاري إن الشرش ما رو عند نجار الله إن النبي يما رو عند نجار الله ليتوبيا يما وجا عند نجار الله آمين كإنجدي بولا إندي يهون الله آمين بشرشين ببروتكا بيجمندر وقيا عين نسام آمين وندم بوندم لا عين نسام عين نسام وادنجا بنتنا عين نسام آمين أباد بليج عين نسام آمين بيتوبيا مدي إنديا منفس إمتى علين آمين بولاتين عند يمي أدركه آمين أبيت كرتنا عند يمي أدركه آمين نبي أتوشين عند يمي أدركه آمين شوشين عند يمي أدركه آمين وائر عند يمي أدركه Amen. Esejin ke fakina andi honallo besande. Andi honallo. Amen. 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 Amen atulma. Amen. Amen. Na zikumina apostle. Le Yesu din kisrale ma ke bete Christian be Ethiopia wuselalo le 280 church tawujale. Awujilin be geta indi bile. Enante ye Yesu din kisra ale ma ke bete Christian abalat agelgayoch abro saratenyoch nabiyatoch pastoroch gubaa'e hullachu simu kezare bwala ande nihun bile awujili begeta be yesus kristos sim nagerbachu hallo enante ye yesus dink sira alemaqef bete kristian be 277 bete kristian la inagerallo begeta be yesus sim abro saratenyosh nabiyat hawariyat yetekebachu bemullachu ande miyaderg menfes telekollenal በኢየሱስ ስም አንድ እንሆናለን በኢየሱስ ስም አንድ እንሆናለን በኢየሱስ ስም አንድ እንሆናለን አሜን ያለውን ያዛርግና አንድ ነን በለው አንድ ነን በለው አንድ ልብ አፖስትልዬ አሁን የማወጃው እቺን አዋጅ በጉባኤ ሆነ እንጂ ለኢትዮጵያ ማማ ኖሮ በማማ ማውጅ በጀመር የማማ ኖሮ ሙሉ ኢትዮጵያ ባንድ የሚሰማው ድምጽ ቢኖር የማወጃው አዋጅ ይሄ ነው ያው የማሮ ላንተ ያንቺ ብቻ አይደለም አሜን የዚህ ጉባኤ ብቻ አይደለም የጄደብሊው ብቻ አይደለም ለኢትዮጵያ ጌታ ላይ ነገር ነው አሜን እኛውን ስራ ይጀምራሉ አለ አሜን እኛውን ስራ ይጀምራሉ አሜን እና የተከፋፈሉ ሰዎች አሉ ከዛሬ ጀምሮ አንዱ ለአንዱ ክፉ ባያስብ አሜን አንዱ ባንዱ ላይ ባይነሳ አሜን ወንድሙንም ባይጎዳ እንትናንትናን ባይጎዳ አሜን ንቀት ባይኖርም ትችት ባይኖር እኔ ስራ ይጀምራሉ አሜን እና ምን ትለኛ ለጉባኤ አወጅ ምን ብዬም አንድ ሁኑ አንዱን ልባቹ አንድ ይሁን አሜን እቅዳቹ አንድ ይሁን አሜን ጸሎቴ አንድ ይሁን አሜን አላማ አንድ ይሁን እይታ ፖዚቲቭ ይሁን ኡነቱን ተነጋገሩ እንደዛ ከሆነ ከዛሬ ጀምሮ በሚቆጠር በአንድ ወር ውስጥ እግዚአብሔር ለኢትዮጵያ ሰላም ያመጣል አሜን ለአብያታ ሰላም ያመጣል ለቸርች ሰላም ያመጣል ለትዳሪ ሰላም ያመጣል እሰነ ሰላም ወሰንዴ እሺ አንድ ብሎ ሰንዴ አንድ በቃ ይሄን አዋጅ ላውጭ እዚህ ያላችሁ ብዙ ሰዎች አላችሁ ስለ ሀገር ጉዳይ እንግዲህ አንተ ማስተረግ ባትችል ታው ወደ ቤት ግባና ከልጆች ጋር አንድ ሁን ቤታችሁ ሰላም ይሁን አሜን አሁን እንዲህ ጀምራለሁ ከዛሬ ጀምሮ እያንዳንዱ ሰው ከራሱ ጋር መታረግ ይጀምራል አሜን ከራሱ ጋር ከቤተሰቡ ጋር ከትዳሩ ጋር ከልጆቹ ጋር ከጓደኛው ጋር ከቸርቹ ጋር እነግ የማሩ አንድ ነገር አለ የሰራዊት ጌታ እግዚአብሔር በኢትዮጵያ ምድር አንድነትን ያመጣል አሜን አንድነትን ያመጣል አሜን አንድነትን ያመጣል አሜን አንድነትን ያመጣል አሜን አሜን አትሉማ አሜን ውጊያ የማን ነው እስንጅ ነው ውጊያ የማን ነው አራበ ጌታ ውጊያ የማን ነው አራበ ጌታ ውጊያ የማን ነው እሰይ ውጊያ የማን ነው ሁለት እጅ ከፈልገ እግዚአብሔር ሆይ በማውቅም ባለማውቅም የሰራውትን የተኛው ኃጢያትን ድካመን አለማውቅን ይቅር በለኝ ከዛሬ ጀምሮ ላንተ ብቻ እኖራለሁ ላንተም ለበሰቦችም ለትዳርም ለክርስትናዬም ለህሊናዬም መልካም ነገር ማድረግ ማሰብ እጀምራለሁ ከዛሬ ቀን ጀምሮ እንደ አዲስ አድርገኝ በህይወቴ አንድ ቻንስ አተኸኝ ምረት ካበዛህልኝ በየከተማ በየሀገር እየዞርኩም ምህረቱ ለዘላለም ነውና እያልኩም ወንጌል እሰብክ ዘንድ አንድ ቻንስ ጠኘ በኢየሱስ መሆንላችኋል ቤታችሁ ይፈወሳል ታሪክ ተቀየረ ነገር ይለወጣል ደስታችሁ ብዙ ይሆናል